በሃላባ ዞን ፋይናንስ እና ኢኮኖሚ ልማት መምሪያ በሃላባ ዞን እና በመላው ዓለም ለሚገኙ የእስልምና እምነት ተከታዮች ለ1443ኛው የኢድ አልፈጥር በዓል እንኳን በሰላም አደረሳችሁ ያለ በዓሉ የሰላም የደስታ የመደጋገፍና በእድገት ከፍ የምንልበት እንዲሆን መልካም ምኞቱን ይገልጻል። ዞናችን በኢኮኖሚ በማህበራዊና ፖለቲካዊ የለውጥ ሂደት ውስጥ ፈጣን እድገት እንዲያስመዘግብ የዞናችንን የፋይናንስ አቅም በማጎልበትና በስትራቴጂካዊ እቅድ በመመራት መንግስት ሀገራዊ ኢኮኖሚውን ለማሳደግና የህዝቡን የኑሮ ደረጃ ለማሻሻል የረጅም የመካከለኛና የአጭር ጊዜ ፕሮግራሞችን በማዘጋጀትና ፕሮጀክቶችን በማቀድ ተግባራዊ ያደርጋል። መምሪያችን አላግባብ የሚባክን የህዝብ ሀብት እንዳይኖር ከመስራት ባለፈ ብልሹ አሰራሮችን በማዘመን የዞኑን እድገት ለማፋጠን አበክሮ ይሰራል። የፋይናንስ ስርዓታችንን በማሻሻል ለለውጥ እንሰራለን። የሃላባ ዞን ፋይናንስና ኢኮኖሚ ልማት መምሪያ ሃላባ እንኳን አደረሳችሁ። ተቀበለ አላህ ሚና ወሚንኩም።